ሰላም ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የዲ.ኤስ ነርሲንግ ኤግዛም ኤክሰርሳይዝ ሴንተር ቲዩብ ተከታታዮች በሙሉ እንዴት ናችሁ? እንደምን አላችሁ? በያላችሁበት ሰላማችሁ ተትረፍርፎ ብዝት ትበልልን እያልኩ ዛሬ እንግዲህ እዚህ ጋር እንደምታዩት በጣም ወሳኝ የሆኑ የሜዲካል ሰርጂካል ዩሪነሪ ትራክት ኢንፌክሽን ላይ ኮመንሊ ሊከሰቱ የሚችሉ ኬዞችን ይዤላችሁ ቀርብ ያለው ማለት ነው። ዛሬ እነዚህን 10 ነጥቦችን በ10 ስላይድ እጨርሰላችኋለሁ ማለት ነው። በጣም በቀላሉ በጣም ኢዚ በሆነ ወይ አንደርስታንድ እንድታደርጉ በደንብ እንድትረዱና ማንኛውንም ጥያቄ በዚህ መሰረት ተረጋግታችሁ አይታችሁ እንደምትመልሱ ባለሙሉ ተስፋ ሆኜ ነው ይሄንን ያቀረብኩላችሁ ማለት ነው። ሶ አኪዩት ሬናል ፌለር፣ ክሮኒክ ሬናል ፌለር፣ ኔፍሮቲክ ሲንድሮም፣ አኪዩት ፋይሎኔፍራይተስ፣ ክሮኒክ ፋይሎኔፍራይተስ፣ አኪዩት ግሎሜሩሎኔፍራይተስ፣ አኪዩት ኮሊሲስታይተስ፣ ክሮኒክ ኮሊሲስታይተስ፣ acute pancreatitis, chronic pancreatitis የሚሉ ወሳኝና ወሳኝ ኬዞችን ይዤላችሁ ቀርብ ያለው ማለት ነው። ስለዚህ acute, chronic, nephrotic እምኑ ነገሮች እንዴት ነው መለየት የሚቻለው? ምንስ ነው ምልክት ልናይ የምንችለው? ኬዙ ራሱስ ምን ማለት ነው? በምን ምክንያትስ ነው የሚመጣው? የመዳን ሁኔታውስ ምንድነው? እንዴትስ እናክማቸዋለን? የሚሉ ጥያቄዎችን በጣም በቀላሉ ዛሬ እንለያቸዋለን ማለት ነው። ሶ አንደኛ acute renal failure. Acute renal failure. What does it mean? It is a sudden and rapid loss of kidney function within short period. Okay? A sudden. ስለዚህ እዚህ ጋር ስላይዱን እያሳየዋችሁ እንዴ acute renal failure ምን ማለት ነው? acute renal failure it is a sudden and rapid loss of kidney function within a short period of time ማለት ነው። within a short period ማስታወሻ ያዙ። acute renal failure ማለት ምን ማለት ነው? ይሄ ኩላሊት ላይ ድንገተኛ የሆነ አጣዳፊ የሆነ ኩላሊት ላይ አደጋ መድረስ ሲባል ምን ማለት ነው? sudden and rapid loss of kidney function within short period ነው። sudden and rapid loss of kidney function ድንገተኛና በአፋጣኝ የኩላሊት ስራ መቆም ወይም ደግሞ የኩላሊትን ስራ ማጣት within short period በአጭር ጊዜ ውስጥ ማለት ነው። ይሄ acute renal failure እንለዋለን። What's the cause for acute renal failure? Acute renal failure ደግሞ እንዲፈጠር የሚያደርገው ምክንያት ምንድነው? It's caused by a conditions like severe dehydration. በጣም በከባድ ሁኔታ የፈሳሽ መጠን በሰውነታችን ውስጥ ማነስ ወይም መውጣት፣ acute infection ካለ acute ድንገተኛ የሆነ ኢንፌክት ከሆነ and also damage to kidney tissue. ለምሳሌ ሌላ አደጋ ቢደርስብን ድንገት ኤክስተርናል በኩላሊታችን ላይ አደጋ ቢደርስ acute አጣዳፊ የሆነ ኢንፌክሽን ቢደርስብን ዲሃይድሬሽን ቢኖረን acute renal failure occur ለማድረጉ ምንድነው ምክንያት ነው ማለት ነው። What does it mean acute renal failure? It's a sudden and rapid loss of kidney function within short period ማለት ነው። Okay? What is the symptom for acute renal failure? The symptom for acute renal failure: decreased urine output, decreased urine output, electrolyte imbalance, fatigue, fluid retention. You see, the typical symptom for acute renal failure ያለው ሰው ድንገተኛ የኩላሊት ስራ ማቆም፣ ድንገተኛ
የኩላሊት ችግር ለገጠመው ሰው የሚያሳዩት ምልክት ምንድነው ካላችሁኝ ዲክሪዝድ ዩሪን አውትፑት ሽንት ያወጋገድ ስርዓቱ ይቀንሳል ፍሉድ ሪቴንሽን ፈሳሽ ወደ በውስጥ የመከማቸት ነገር ይኖረዋል ኤሌክትሮላይት ኢምባላንስ የተለያዩ ኤሌክትሮላይቶች ባላንስድ አይሆኑም ኢምባላንስ ነው የሚሆኑት ላይክ እነ ሶዲየምን ማለት ነው ሶ ኤንድ ፋቲግ ይደክማቸዋል ስለዚህ እነዚህ አይነት ምልክቶችን ይከሰታል ግን ኬዝን ስትለዩ መጀመሪያ ኬዙ ምን ማለት ነው በምን ምክንያት ሊከሰት ይችላል ከተከሰተ በኋላ ምን አይነት ምልክትስ ሊያሳይ ይችላል የመዳን ሁኔታውስ እንዴት ነው የሚለው በማንኛውም ኬዝ እነዚህ ጥያቄዎች እናንተ ፊት መምጣት መቻል አለባቸው እነዚህ ነገሮችን በቀላሉ ከተረዳችሁ ማንኛውም ኬዝ ማንኛውም ታማሚ እናንተ ጋር ቢመጣ ምንም አይነት መደናገር ምንም አይነት መወዛገብ አይገጥማችሁም ማንኛውም የፈተና ጥያቄ እናንተ ፊት ቢመጣ ተረጋግታችሁ ቋያችሁ ምንም አይነት ፊንጭ ሳይሰጥ ጥያቄው አይመጣም ማለት ነው የሆነ ፊንጭ ይዞላችሁ ነው የሚመጣው የተረጋጋ ሰው ደግሞ ያገኘዋል ማለት ነው ሶ ዴፊኒሽኑ sudden and rapid loss of kidney function within a short period okay causes ምንድነው it's caused by a condition like severe dehydration ካለ acute infection or damage to kidney tissue is the cause for acute renal failure okay what's the symptom decreased urine output electrolyte imbalance fluid retention and fatigue አያችሁ ምክንያቱም ኩላሊት ስራው ምንድነው እንግዲህ ማጣራት ነው ፊልተር ማድረግ ነው አይደለ ደምን ከሽንት የምታጣራ ነች በዚህ ሰዓት ደግሞ እሷ ችግር ሲደርስባት በአግባቡ አታጣራ ማለት ነው በዛን ሰዓት የሽንት የጣራ ሽንት የመውጣት ቴንደንሲው ሌስ ይሆናል ፍሉድ ውስጥ የመከማቸት ቴንደንሲው ይሰፋል በዛን ሰዓት የኤሌክትሮላይት ኢምባላንስ ይፈጠራል ይደክማሉ ይሄንን ምልክት ያሳያሉ አኪዩት ሬናል ፌለር ድንገተኛ የኩላሊት ችግር የገጠማቸው ሰዎች ፕሮግኖሱ ምንድነው ሊድኑ ይችላሉ ምን ይመስላል ይሄ ኬዝ ፖቴንሻሊ ሪቨርሰብል ነው ሊድኑ ይችላሉ ዊዝ ፕሮምፕቲን አፕሮፕሪየት ትሪትመንት ከተደረገ ትክክለኛ የሆነ ትሪትመንት ወይ ማናጅ ከተደረጉ የመዳን ተስፋው ሃይ ነው ማለት ነው ስለዚህ የመዳን ተስፋው ሃይ ነው ትክክለኛ የሆነ ማናጅ ማድረግ ነው ሲምፕተሙ ዲክሪዝድ ዩሪን አውትፑት fluid retention electrolyte imbalance and fatigue cause ምንድነው severe dehydration ካለ acute infection or damage to kidney tissue damage የሚያደርግ ነገር ካለ ዋና ምክንያቶች ሊሆኑ ይችላሉ ማለት ነው ስለዚህ ምን ማለት ነው ራሱ ድንገትና በአፋጣኝ የኩላሊት ስራ ማቆም ባጭር ጊዜ ውስጥ ማለት ነው ይሄ acute renal failure ነው ዱሬሽኑን ማሰብ አለባችሁ ጊዜውን ማለት ነው ባጭር ጊዜ ውስጥ ነው ይሄ እንደዚህ ሊያደርግ የሚችለው ማለት ነው ሶ acute renal failure በቀላሉ እንደዚህ ነገሮች በመያዝ ብቻ መለየት ይቻላል ጥያቄ ስታዩ በጣም በቀላሉ መመለስ ትችላላችሁ ማለት ነው አንድ ላይ ምርጫ ላይ ተሰብስበው ስለሚመጡ ይሄንን ከክሮኒክ እንዴት ነው የምለየው የሚለውን ደግሞ እናንተ ተረጋግታችሁ ታስቡበታላችሁ ማለት ነው ኦኬ chronic renal failure you see acute renal failure አይተናል አሁን ደግሞ chronic renal failure ነው ማስታወሻ ግን አይለያችሁ በሚገባችሁ ቋንቋ በፈለጋችሁ በማዘር ታንክ መጻፍ ትችላላችሁ ዋናው እናንተ መረዳታችሁ ነው ኦኬ ዋና ለላንተ ይግባችሁ በሚገባችሁ የስፔሊንግ ስህተት ምናልባት እንትን ካላችሁ እሱ ማያስጨንቃችሁ ኦኬ chronic renal failure ሲባል እንግዲህ ይሄ ከቆይታ በቃ በጣም እየቆዩ በቃ የኪድኒ ስራ ማቆም ማለት የኩላሊት ስራ ማቆም ነውና ይሄ ምን ማለት ነው gradual and irreversible loss of kidney function over an extended period ስለዚህ ከቆይታ አንፃር የመጡ የታመሙ ኩላሊታቸውን የታመሙ ቆይቶ ምን ሆነ irreversible loss of kidney function የማይመለስበት ደረጃ ላይ የኩላሊት ስራ የማይመለስበት ደረጃ ላይ የደረሱ ሰዎች ናቸው ግን this function is over an extended period ነው ይሄ እንትን የተፈጠረው ይሄ ችግር የተፈጠረው በጣም ለረጅም ጊዜ በጣም ከረጅም ጊዜ ቆይታ በኋላ ነው ሶ ክሮኒክ የሚያሳየው ዱሬሽን ነው አኪዩትም የሚያሳየው በአጭር ጊዜ ውስጥ መሆኑ ነው ክሮኒክ ግን በጣም የቆየ ግን ከባድ ደረጃ ላይ የደረሰባቸው ሰዎች ናቸው chronic renal failure it's a gradual and irreversible loss of kidney function over an extended period ገብታችኋል chronic renal failure
gradual and irreversible loss of kidney function over an extended period. What's the cause for chronic renal failure? Typically develops over the years due to conditions like hypertension, diabetes, or chronic glomerulonephritis. ስለዚህ ኩላሊት ደምን ከሽንት ጋር በአግባቡ ማጣራት ችግር ካለባት ከዚህ በፊት ግፊት ካለባቸው ከዚህ በፊት ዲያቤቲስ ካለባቸው or other chronic disease ካለባቸው ለዚህ ለክሮኒክ ሬናል ፌለር ወይም ደግሞ ኩላሊት ስራዋን እንድታጣ እንድታቆም ይገፋፋታል ወይም ምክንያት ይሆናታል ማለት ነው so the chronic renal failure is መጀመሪያ ምን እንደሆነ ይገባችሁ ራሱ ማለት ነው gradual and irreversible loss of kidney function over an extended period okay በጣም በቀላሉ መለየት ይችላልላችሁ ስለዚህ ይሄ ከሌላ በሽታ ጋር ተያይዞ ሊሆን ይችላል ኩላሊት በአግባቡ ደምን ከሽንት ጋር ማጣራት አለመቻል ሊሆን ይችላል ሌላ ግፊት ከግፊት ጋር ተያይዞ ሊመጣ ይችላል ከስኳር በሽታ ጋር ተያይዞ ሊመጣ ይችላል ከሊቨር ከሄፓታይቲስ ጋር ተያይዞ ሊመጣ ይችላል እና ያ የተፈጠረው እንትን ግራጁዋሊ ነው ቀስ በቀስ ነው ሌላ ፓርታችን ያጠቃ በሌላ ነገር እየተጎዳን የኩላሊት ስራ ማቆም ይህም ማቆም ሲባል የማይመለስበት ደረጃ ላይ መድረስ that is known as chronic renal failure ይባላል ማለት ነው what we see the symptom ምንድነው የምናየው እኛ እንደዚህ አይነት ኬዝ ያላቸው initially mild or absent ነው መነሻ አካባቢ ምንም አይነት ምልክት ላናይ እንችላለን የከፋ ነገር ላናይ እንችላለን progressing to fatigue ድካም ቀስ ያለ ድካም ሊሰማቸው ይችላል and fluid retention ስለዚህ ፈሳሽ በአግባቡ ወይም ደግሞ decreased urine output ይኖራቸዋል electrolyte imbalanceም ይኖራቸዋል ምልክቱ የከፋ ላይሆን ይችላል ግን ሽንት በአግባቡ መሽናት አይችሉም ድካም ይላቸዋል electrolyte disturbance ወይም electrolyte imbalance ይኖራቸዋል ምክንያቱም ከሌላ ኬዝ ተያይዞ ስለመጣ almost ኩላሊታቸው unfunctional ሆኗል ወይም irreversible loss of kidney function over an extended period ላይ ደርሷል ማለት ነው ስለዚህ እነዚህ ሰዎች mild or absent መነሻ አካባቢ ሲምፕተም ሊያሳዩ ይችላሉ fatigue ይኖራቸዋል ድካም fluid retention and electrolyte imbalance ስለዚህ የኤሌክትሮላይት ባላንስ አለመሆን የተለያዩ ፈሳሾች በውስጥ መጠራቀም ኤዴማ መፍጠር እንደዚህ አይነት ኬዞችን በክሮኒክም በአኪዩትም እናያለን ምልክቶችን ፋቲግ ድካም ማለት በክሮኒክም በአኪዩትም እናያለን በት ዱሬሽን ይወስናቸዋል ክሮኒክ በጣም የቆየ ነው ሊመለስ የማይችልበት ደረጃ ላይ የደረሰ እየደከሙ ነው የመጡት አኪዩት ድንገተኛ ነው በትክክል ማነጅ ካደረጉ ሊድኑ ይችላሉ ማለት ነው ፕሮግኖሲሱ የዚህስ ምን ይመስላል የመዳን ሁኔታው ምን ይመስላል የበሽታው ጄኔራሊ ኢሪቨርሲብል አይመለስም ክሮኒክ ሬናል ፌለር ማለት ነው አይመለስም may require what dialysis or kidney transplant for long term management ስለዚህ እንግዲህ ለረጅም ጊዜ እኛ ካቀደን ለረጅም ጊዜ እቅድ ካለን ወይ ዲያሊሲስ ነው የምናደርገው ዲያሊሲስ እናደርጋለን ስለዚህ ዲያሊሲስ ነው ወይ ደግሞ ኪድኒ ትራንስፕላንት ነው የምንሰራው እንግዲህ በየቦታው የምንሰማቸው ዜናዎች እናቃለን ኩላሊት ድንገት ያው ሬናል ፌለር አጋጥሟቸው ውጭ ሄዶ መታከም አለባቸው ኩላሊት ትራንስፕላንት ማድረግ አለባቸው ዲያሊሲስ ላይ ናቸው የዲያሊሲስ ገንዘብ ስላጠራቸው አቅም ስለሌላቸው ሰፖርት እንድታደርጉ የሚል ዜና ብዙ ጊዜ እንሰማለን ከኩላሊት ጋር በተገናኘ ማለት ነውና ያ ክሮኒክ ሪናል ፌለር እንግዲህ ኢሪቨርሲብል ኮንዲሽን ላይ ኢሪቨርሲብል ሎስ ኦፍ ኪድኒ ፈንክሽን ላይ ከደረሱ እንደዚህ አይነት እንትኖች ይሆናሉ ለምን ማኔጅመንቱ ወይ ዲያሊሲስ ወይ ደግሞ ኪድኒ ትራንስፕላንት ስለሚሆን ማለት ነው ሎንግ ተርም ማኔጅመንት ከፈለግን ስለዚህ ወይ ዲያሊሲስ ነው የምናደርገው በየጊዜው ወይ ደግሞ ኪድኒ ትራንስፕላንት ንቅለ ተከላ ነው የኩላሊት ንቅለ ተከላ የምንለውን በመስራት ነው እንትን ልናደርገው የሚችል ለምን ኢትስ ኢሪቨርሲብል ሎስ ኦፍ ኪድኒ ፈንክሽን ስለዚህ የማይመለስ የኩላሊት ስራ ማቆም ደረጃ ላይ ስለደረሱ በዚህ ነው ማናጅ የምናደርጋቸው ማለት ነው ኦኬ the other nephrotic syndrome ምን ማለት ነው nephrotic syndrome by the way nephrotic syndrome it's a collection of symptoms indicating kidney damage ምን ማለት ነው a collection of symptoms indicating kidney damage ነው ምንድነው መሰላችሁ ይሄ የምልክቶች ጥርቅም ነው
ኩላሊት ስለመታመሟ ኩላሊት ዳሜጅ ስለመሆኗ ኩላሊት ስራ ስለማቆሟ የሚያመላክተን የምልክቶች ጥርቅም nephrotic syndrome ይባላል okay nephrotic syndrome is a collection of symptoms indicating kidney damage including heavy protein urea በጣም በከባዱ ከሽንት ዩሪ ፕሮቲን ይወጣል ማለት ነው ሃይፖአልቡሚኒሚያ ስለዚህ የአልቡሚን መጠን በደማችን ውስጥ ያንሳል ለምን ፕሮቲን በሽንታችን ስለሚወጣ ማለት and edema accumulation of fluid ይኖራል ማለት ነው በእግራችን አካባቢ ፊታችን አካባቢ የፍሉድ መጠራቀም ወይም ደግሞ ኤዴማ ይኖራቸዋል ስለዚህ እነዚህ ምልክቶችን ይይዛሉ ማለት ነው ሶ በዋናነት ምልክቶችን እንመጣባቸዋለን cause ምክንያቱ ምንድነው ይሄ ነገር እንዲፈጠር often associated with glomerular disease like membranous nephropathy or minimal change disease ነው ስለዚህ ኩላሊት በአግባቡ የማጣራት ስራዋን ወይም ደግሞ ስራዋን በአግባቡ ባለመስራቷ የተነሳ እምናያቸው ምልክቶች ናቸው ምክንያቱም nephrotic syndrome a collection of sign and symptom indicating kidney damage ኩላሊት ዳሜጅ መሆኗን የሚያመላክት ምልክቶች ጥርቅም nephrotic syndrome ይባላል ኦኬ እሱም ኩላሊት በአግባቡ ባለማጣራቷ የተነሳ በአግባቡ ስራ ባለመስራቷ የተነሳ የሚታይ ምልክት ነው ምልክቶቹ በዋናነት እነማን ናቸው አንደኛ ፕሮቲን ዩሪያ መርሳት የሌለባችሁ ማለት ነው ፕሮቲን ዩሪያ ፕሮቲን በሽንት መታየት መውጣት ማለት ነው ኖርማሊ ግን አይወጣም ኖርማል በሆነ ሰዎች አይወጣም በእነዚህ ይወጣል ኤዴማ or swelling or accumulation of fluid ማለት ነው ሃይፖአልቡሚኒሚያ ስለዚህ የአልቡሚን መጠን በደማችን ውስጥ ማነስ ሃይፐር አልቡሚኒሚያ ብሎ ያመጣባቸዋልና ይሄን ጥንቃቄ ያርጉ ሃይፖአልቡሚኒሚያ and hyperlipidemia እቺን hyperlipidemia hypolipidemia ይላችኋል ምልክት ላይ ይሄንም ጥንቃቄ ያድርጉ okay the typical symptom for nephrotic syndrome is protein urea edema hypoalbuminemia and hyperlipidemia hypoalbuminemia protein urea and edema እነዚህን ምልክቶችን ኮሌክት አድርጎ ካመጣ ኪድኒ ዳሜጅ መሆኑን ኪድኒ በአግባቡ ስራ አለመስራቱን የሚያሳዩ ምልክቶች ናቸው የነዚህ ምልክቶች ጥርቅም what we call nephrotic syndrome እንለዋለን ማለት ነው ኦኬ ፕሮግሬሱ ምን ይመስላል ማለት የመዳን ተስፋውስ it's variable ነው may respond to treatment targeting the underlying cause ነው ስለዚህ ምንድነው ይሄ የተለያየ ነው ምናልባት እንደየኬዞች እንደየምልክቶቹ የነዛን ኮንትሮል እያደረግን ሊዲኑ ይችላሉ ማለት ነው ሶ ኮዞቹን ነው የሚታዩ ምልክቶች ነው ትሪት የምናደርገው because it is a collection of signs and symptoms to indicate kidney damage ስለሆነ ማለት ነው እነዚህ ነገሮችን ትሪት በማድረግ ሊዲኑ ይችላሉ ማለት ነው anyhow nephrotic syndrome ማለት a collection of signs and symptoms to indicate kidney damage ነው እነዛም ሲምፕተሞች እነማን ናቸው ፕሮቲን ዩሪያ ኤዴማ hypoalbuminemia and hyperlipidemia ሄዱ urinary tract infection ላይ በሜዲካል ሰርጂካል የመጡ ጥያቄዎችን ሙሉ በሙሉ መስራት ትችላላችሁ ባይዘው እነዚህ ነገሮች ይዛችሁ ማለት ነው በጣም በቀላሉ ይሰራሉ ማለት ነው የፈለገ ኬዝ ቢመጣ እነዚህ ምልክቶችን ግልጽ አርጎ ስለሚያመጣ ማየትና መመለስ ይቻላል ማለት ነው ኦኬ ዛዘር acute pyelonephritis ይሄ ደግሞ ባክቴሪያል ኢንፌክሽን ኦፍ ዘ ኪድኒ ነው ኪድኒ በባክቴሪያ አማካኝነት ስትታመም ኩላሊት በባክቴሪያ አማካኝነት ችግር ሲገጥማት በባክቴሪያ አማካኝነት ኩላሊት unfunctional ስትሆን ማለት ነው so bacterial infections of the kidney usually ascending from lower urinary tract ከታችኛው ከዩሪነሪ ወይም ደግሞ ከሽንት ቱቦ ከታችኛው ፓርት ጀምሮ ወደ ኩላሊት የሚመጣ ማለት ነው urinary tract የምንላቸው ኪድኒ በዋናነት ኪድኒ ዩሬተር ብላደር and ዩሬትራ ናቸው ስለዚህ ከነዚህ ውስጥ ከዩሬትራና ከብላደር ጀምሮ ባክቴሪያል ኢንፌክሽን ተፈጥሮ ወደ ኩላሊት ድረስ የሚመጣ ማለት ነው
acute pyelonephritis, it is bacterial infection of the kidney. ኩላሊት በባክቴሪያ አማካኝነት ስትታመም ማለት ነው። usually ascending from lower urinary tract ነው። ስለዚህ እሱም በዋናነት ከየት ነው የሚጀምረው? ከብላደር ከዩሬትራ አካባቢ ባክቴሪያዎች ክምችት የባክቴሪያዎች ኢንፌክሽን መፍጠር ኩላሊትን ያጠቃል ማለት ነው። ሶ ክድኒን ያጠቃል ማለት ነው። ይሄም ደግሞ በዋናነት በዚህ አጋጣሚ ልንገራችሁ ለዚህ ለአኪዩት ፓይሎኔፍራይተስ ወይም ደግሞ ለባክቴሪያል ኢንፌክሽን ኦፍ ኪድኒ የሚዳርገን ባክቴሪያ ኮመን የምንለው ኤስቸሪሺያ ኮላይ ነው። ኤስቸሪሺያ ኮላይ የሚባል ባክቴሪያ ነው። ኤስቸሪሺያ ዶንት ፎርጌት ባይ ዘ ዌይ ዚስ ባክቴሪያ ኦኬ በታምር መርሳት የለባችሁ። በዋናነት ዩሪነሪ ትራክት ኢንፌክሽንን እንዲከሰት የሚያደርገው የባክቴሪያ አይነት ኤስቸሪሺያ ኮላይ ይባላል። ይሄ አምጪው ነው ማለት ነው። ማንን? አኪዩት ፓይሎኔፍራይተስን። What's the typical symptom for acute pyelonephritis? What's the typical symptom for acute pyelonephritis? አንደኛ fever ትኩሳት መኖር ባክቴሪያል ኢንፌክሽን ነው። ፍላንክ ፔን ጀርባቸውን ያማቸዋል። ፍላንክ ፔን typical symptom for acute pyelonephritis. dysuria painful urination በሚሸኑበት ሰዓት ያቃጥላቸዋል፣ ያማቸዋል፣ ይቸገራሉ። and frequent urination ተደጋጋሚ ሽንታቸው ይመጣል ማለት ነው። ኦኬ ምንድነው ይሄ አኪዩት ፓይሎኔፍራይተስ የምንለው? አኪዩት ፓይሎኔፍራይተስ የምንለው bacterial infection of kidney ነው። usually ascending from lower urinary tract ነው። ከታችኛው የሽንት መሽኛ ቱቦአችን ጀምሮ ወደ ላይ ወደ ኩላሊት የሚመጣ ችግር ነው። the most common cause of this acute pyelonephritis is Escherichia coli ነው። ኦኬ ይሄ ባክቴሪያ ነው። what's the typical symptom for acute pyelonephritis ካልን fever ይኖራል፣ flank pain ይኖራል፣ dysuria or painful urination and frequent urination ይኖራል ማለት ነው። ኦኬ ፕሮግኖሲሱ ምን ይመስላል? responds well to antibiotic therapy። ስለዚህ አንቲባዮቲክ ነው የምንሰጠው ለባክቴሪያል ኢንፌክሽን። እንግዲህ አንቲባዮቲክ እንሰጣለን። በዛ አንቲባዮቲክ አማካኝነት የመዳን ተስፋቸው ሰፊ ነው። but complication can occur if not treated promptly ማለት ነው። ወይ ወዲያው ትሪት ካላደረገን ኢሚዲየትሊ እኛ እልባት የማንሰጠው አይነት ነገር ከሆነ ሌላ መዘዝ ያስከትልብናል። ግን responds to well to antibiotic therapy ነው ማለት ነው። ስለዚህ ባክቴሪያል ኢንፌክሽን ስለሆነ አንቲባዮቲክ መድኃኒቶችን ከሰጠን የመዳን ተስፋው ሃይ ነው፣ መዳን ይችላል። ግን ይሄ ባክቴሪያል ኢንፌክሽን ነው። ኮመን ኮዙም ደግሞ ማን ነው? ኤስቸሪሺያ ኮላይ የሚባል ባክቴሪያ ነው። ዋና ምልክቶቹም እነማን ናቸው? ትኩሳት፣ ከጀርባ አካባቢ ህመም መሰማት፣ ሲሸኑ ማቃጠል ወይም ደግሞ ህመም መሰማት and frequent urination ተደጋጋሚ ሽንታቸው መምጣት። ኦኬ fever, flank pain, dysuria or painful urination and frequent urination is the typical symptom for acute pyelonephritis ይሆናል ማለት ነው። ኦኬ the other chronic pyelonephritis chronic pyelonephritis አሁን acute pyelonephritis አይተን chronic pyelonephritis እናይ ምን ማለት ነው? persistent and recurrent kidney infection leading to chronic inflammation and scarring። እዚህ ጋር ማሰብ ያለባችሁ acute ተደጋጋሚ የኩላሊት ህመም ተደጋጋሚ ባክቴሪያል ኢንፌክሽን በመከሰቱ የተነሳ ወደ ክሮኒክ ፓይሎኔፍራይተስ ይቀየራል። ፐርሲስተንት ማለት እኮ የቆየ ማለት ነው። ሪከረንት ኪድኒ ኢንፌክሽን ተደጋጋሚ ከመከሰት የተነሳ ሊዲንግ ቱ ዋት ክሮኒክ ኢንፍላሜሽን የቆየ ኢንፍሌምድ ትሆናለች ማለት ነው ኩላሊት። ኤንድ ስካሪንግ ቁስል ይፈጥራል። ኦኬ መቁሰል እንደዛ አይነት ችግር ይፈጠራል ማለት ነው። ምክንያቱ ምንድነው? ወይም ደግሞ the cause for chronic pyelonephritis is from repeated episode of acute pyelonephritis or urinary tract abnormality ተደጋጋሚ ፓይሎኔፍራይተስ
መጠቃት በተደጋጋሚ ባክቴሪያል ኢንፌክሽን ወይም ደግሞ ዩሪነሪ ትራክት አብኖርማሊቲ ሲገጥመን ለክሮኒክ ፋይሎ ኔፍራይተስ ይዳርገናል ማለት ነው። ሶ ለክሮኒኮች ሁሉ ጊዜም ባይዘው ተደጋጋሚ አኪዩቶች መፈጠራቸው ለክሮኒክ ፋይሎ ኔፍራይተስ ምክንያቶች ናቸው። ኦኬ እነዚህን ማሰብ መቻል አለብን ማለት ነው። What's the typical symptom? ሲምፕተሞቹ similar to acute pyelonephritis ነው። ምልክቱ ከአኪዩት ፋይሎኔፍራይተስ ተመሳሳይ ነው። but maybe less severe and more insidious ስለዚህ ምንድነው ምልክቱ እንደው ምናልባት less severeም ሊሆን ይችላል ኦኬ ፈንክሽናቸውን እያጡ ምንድናቸው more insidious በጣም እየከፋ እየሄደ ነው ያለው ምልክቱን ግን ብዙም ላያሳዩ ይችላሉ ማለት ነው ሶ ግን ከአኪዩት ፋይሎኔፍራይተስ ተመሳሳይ ነው ይሄ ከየት የመጣ ነው ከቆይታ የመጣ ነው ተደጋጋሚ ከመታመም ተደጋጋሚ በአኪዩት ተደጋጋሚ ባክቴሪያል ኢንፌክሽን ኩላሊት አካባቢ ሲገጥማቸው ክሮኒክ ፋይሎኔፍራይተስ ይሆናል ማለት ነው ሶ ፕሮግኖሲሱ ምን ይመስላል can lead to progressive kidney damage and eventual renal failure ምን ሊያስከትል ይችላል ኪድኒ ዳሜጅ ወደ ኩላሊትን ዳሜጅ የማድረግ ስራውን እንድታቆም የማድረግ it causes what a renal failure ስለዚህ ኩላሊት ፌል እንድታረግም ሊዳርግ ይችላል ማለት ነው ማን ክሮኒክ ፋይሎኔፍራይተስ እሱም የሚከሰተው ተደጋጋሚ አኪዩት ፋይሎኔፍራይተስ ሁሉ ጊዜ ማየት ያለባችሁ ከዚህ በፊት ተደጋጋሚ መታመሙን የሚነግረን ከሆነ የጊዜውን ሁኔታ ደግሞ ታያላችሁ ኦኬ ጊዜው የቆየ ከሆነ የቆየ ጊዜ ከታመመ በጣም የቆየ ከሆነ ለክሮኒኮች ዋና እንትኑ ነው ማለት ነው ለምን አኪዩት እና ክሮኒክ ብዙ ጊዜን ዲፔንድ ስለሚሆኑ ማለት ነው ኦኬ ሶ በዛ መልኩ መለየት እንችላለን ማለት ነው ኦኬ ዛዘር acute glomerulonephritis it's inflammation of glomeruli the filtering unit of the kidney usually following an action በሚከተሉት እንትን ውስጥ ለምሳሌ የግሎሜሩላይ ፋንክሽናል አለመሆን ይሄ ግሎሜሩል ምንድነው የሚያደርገው ፊልተር ነው የሚያደርገው ደምን ከሽንት ጋር የማጣራት እንትን አለው ማለት ነው ሶ ሽንትን ወደ ውጪ ያስወጣ ደምን ደግሞ አጣርቶ ወደ ብለድ ስትሪም የሚሰራጭበት መንገድ ይሄን ፊልተር የማድረግ ስራ አለው ስለዚህ ይሄ ኢንፍሌምድ ሲደረግ ማለት ነው what's the cause it is commonly post infection or after streptococcal infection ነው after streptococcal infection it causes acute glomerulonephritis streptococcal የሚባለው ባክቴሪያ ኢንፌክት ካደረገ acute glomerulonephritis እንዲፈጠር ዋና ምክንያት ነው immune system abnormality ሰው በሽታ የመከላከል አቅሙ ሲወርድ የዛ ችግር ካለበት ሲስተሚክ ዲዚዞች ካሉ ኦኬ ከሃይፐርቴንሽን ከዲያቤቲስ ከእንደዚህ አይነት ችግሮች ካሉ acute glomerulonephritis ሊከሰት ይችላል ማለት ነው what is a typical symptom for acute glomerulonephritis typical symptom አንደኛ ሄማቹሪያ blood in urine ማለት ነው ሄማቹሪያ ማለት ሰዎች ሽንታቸውን በሚሸኑበት ሰዓት ደም የቀላቀለ ሽንት ወይም ደግሞ ደም የቀላቀለ እንትን ማየት ማለት ነው ሶ blood in urine or hematuria ፕሮቲን በሽንታቸው ማየት ኦኬ and hypertension የግፊት መጠን ከፍ ማለት and fluid retention የፈሳሽ መጠራቀም በአግባቡ ፊልተር ባረግ አለመቻል it is a typical symptom for acute glomerulonephritis ናቸው ሄማቹሪያ blood in urine ማለት ነው ኦኬ ፕሮቲን ዩሪያ ሃይፐርቴንሽን fluid retention እነዚህ ዋና ምልክቶች ናቸው ለማን ለአኪዩት ግሎሜሩሎኔፍራይተስ ሰዎች በሽንቴ ላይ ደማ ያለው ካሉ ፕሮቲን ደግሞ ስንመረምር የሚታይባቸው ከሆነ የግፊት መጠናቸው ከፍ ካለ ዩሪን ሪቴንሽን ወይም ፍሉድ ሪቴንሽን ካለ ዲክሪዝድ ዩሪን አውትፑት ካለ ለአኪዩት ግሎሜሩሎኔፍራይተስ ዋናው ምልክቶች ናቸው እሱም ደግሞ ብዙ ጊዜ ሊከሰት የሚችለው ፖስት ኢንፌክሽን ኦፍ ስትሪፕቶኮካል ነው ስትሪፕቶኮካል የሚባለው ባክቴሪያ ላይ ኢንፌክት ከተደረገን ለአኪዩት ግሎሜሩሎኔፍራይተስ ያጋልጠናል ማለት ነው የመዳን ተስፋውስ ምን ይመስላል ፕሮግኖሲስ ጀነራሊ ሪቨርሲብል ዊዝ አፕሮፕሪየት ትሪትመንት በትክክል ትሪት ካደረግን የመመለስ የመዳን ቴንደንሲው ሃይ ነው ይመለሳል but severe case may lead to what chronic kidney disease ምናልባት severe case ከሆነ በጣም በከባዱ እንትን የሆነ ከሆነ ለክሮኒክ ኪድኒ ዲዚዝ ይዳርጋል ወይም ለክሮኒክ
ክድኒ ፌለር ያንተን ያረጋል ማለት ያጋልጣል ማለት ሶ በትክክል ትሪት ካደረግን ግን የመዳን ተስፋው ሰፊ ነው ምን አይነት ምልክት ነው የምናየው ሄማቹሪያ ኦር ብለድ ኢን ዩሪን ፕሮቲን ዩሪያ hypertension and fluid retention is the typical symptom for acute glomerulonephritis now the definition for acute glomerulonephritis is inflammation of glomeruli the filtering unit of the kidney usually the following action allow ምንድነው እሱ often post infection or after streptococcal infection streptococcal bacteria ላይ ከዚህ በፊት የታመሙ ከሆነ ለዚህ ነገር የመጋለጥ ቴንደንሲያቸው ሃይ ነው ኢሚዩን ሲስተም አብኖርማሊቲ ካላቸው ሲስተሚክ ዲዚዝ ላይ ሌላ በሽታ የታመሙ ከሆነ ለአኪዩት ግሎሜሩሎኔፍራይተስ ያጋለጣቸዋል the typical symptom for acute glomerulonephritis is hematuria blood in urine ማለት ነው ኦኬ ደም በሽንት መታየት ፕሮቲን ዩሪያ በሽንት ፕሮቲን መታየት ሃይፐርቴንሽን ግፊት መጠን መጨመር ፍሉድ ሪቴንሽን ዲክሪዝድ ዩሪን አውትፑት ኦኬ ሽንት በአግባቡ አለመውጣት ፍሉድ የመመለስ ቴንደንሲ ሃይ መሆን ዋና ምልክቶች ናቸው በአግባቡ ትሪት ካደረግን የመዳን ተስፋቸው ሃይ ነው ካላደረግን ግን ለክሮኒክ ዲዚዝ ለክሮኒክ ኪድኒ ዲዚዝ ለሲኬዲ ይዳርገናል ማለት ነው Okay, the other acute cholecystitis. Acute cholecystitis. ምን ማለት ነው? It's inflammation of gallbladder. የሐሞት inflamed መደረግ ማለት ነው። ሐሞት ላይ ሐሞት መታመም ማለት ነው። የሐሞት ከረጢት ሲባል ተሰማላችሁና ያ ፓርት inflamed መሆን acute cholecystitis often associated with gallstone obstruction ወይም የሐሞት ጠጠር ቲዩቡን ሲዘጋው ይሄ acute inflammation ወይም ደግሞ acute cholecystitis የሚባለው ነገር ይፈጠራል ማለት ነው this caused by triggered by gallstone blocking the cystic duct ወይም ደግሞ ሐሞት ጠጠርን እንትን የሚያደርገው ፓርት ቲዩቡን ከዘጋው በጋልስቶን አማካኝነት ቲዩቡ ከተዘጋ acute cholecystitis ለመፈጠሩ ምክንያት ነው ኦኬ it is inflammation of gallbladder የጋልብላደር ህመም ነው often associated with what gallstone obstruction በምን ምክንያት የሐሞት ጠጠር ሲባል እንሰማለን እንግዲህ በዛ ሐሞት ጠጠር ምክንያት እንግዲህ ፈሳሾች እንደፈለጉ መንቀሳቀስ መሄድ መምጣት ስለማይችሉ acute cholecystitis ወይም ደግሞ inflammation of gallbladder ይፈጠራል ማለት ነው እሱም gallstone blocking the cystic ductን ያችን ቲዩብ በመዝጋቱ gallstone የሐሞት ጠጠር ብሎክ በማድረጉ ይህ acute cholecystitis or inflammation of gallbladder እንዲፈጠር ያደርጋል ይህ በሚፈጠርበት ሰዓት ደግሞ there is a symptom ምልክቶች አሉ ሰዎች ያሳያሉ ምንድናቸው severe right upper abdominal pain severe right upper abdominal pain እንግዲህ ፎር ኳድራንቶች አሉ right upper quadrant right lower quadrant left upper quadrant right lower quadrant ላይ ፔኖች ነው ማለት ኳድራንቶች አሉ ከነዚህ ውስጥ right upper quadrant or right upper abdominal pain severely ህመም ያሳያሉ ይሄ የነሱ ምልክት ነው fever ትኩሳት ይኖራቸዋል nausea ያቅለሸልሻቸዋል vomiting ያስመልሳቸዋል and tenderness over the gallbladder የሐሞት ጠጠር አካባቢ ፓልፔት በመናደርግበት ሰዓት pain to touch okay pain to touch በመንነካበት ሰዓት ምን አላቸው pain አላቸው ህመም ይሰማቸዋል tenderness over the gallbladder እንደዚህ አይነት ምልክት አላቸው ማለት ነው acute cholecystitis ላላቸው ሰዎች okay severe right upper abdominal pain fever nausea vomiting and tenderness over the gallbladder is the typical symptom for acute cholecystitis or inflammation of gallbladder ነው ማለት ነው ሶ ይሄን gallbladder በትክክል ምልክቱ ምንድነው እሱ ራሱ ምን ማለት ነው የሚለውና በምን ምክንያት ሊመጣ ይችላል የሚለውን በቀላሉ እያየን ነው ማለት ነው ሶ እነዚህ ማስታወሻ ይዛችሁ የፈለጋችሁትን ጥያቄ የፈለጋችሁትን ታማሚ እናንተ ጋር ቢመጣ መለየት ማወቅ ይቻላል ማለት ነው ሶ ፕሮግኖሲሱ ምን ይመስላል በአግባቡ ትሪት ካደረጉ often including surgery ካደረግን የመዳን ቴንደንሲያቸው ሰፊ ነው
ኦኬ ካን ሪዞልቭ ዋት አኪዩት ኤፒሶድ ይሄ አኪዩት የሆነውን እንትን ሪዞልቭ ወይም ደግሞ ችግሩን መፍታት እንችላለን ማለት ነው ሶ ሰርጀሪ ሰርተን ወይ ደግሞ የከፋ ካልሆነ ደግሞ የተለያዩ ፈሳሾችን እንዲወስዱ የተለያዩ መድኃኒቶችን ተጠቅመን የማዳን ቴንደንሲያችን ሃይ ነው ማለት ነው ኢንክሉዲንግ ሰርጀሪ ማለት ነው ዛዘር ክሮኒክ ኮሊሲስታይተስ አሁን ይሄ ደግሞ የአኪዩት ኮሊሲስታይተስ የጊዜ ጭማሪ ያለው በጣም የቆየ ማለት ነው አኪዩት ማለት አጣዳፊ ነው ክሮኒክ ግን ከቆይታ በኋላ የሚከሰት ነው ሶ ዲፊኒሽኑ ምን ማለት ነው ኢትስ persistent inflammation of gallbladder ኦኬ persistent inflammation of gallbladder ያንን ምን ነበር ያለው inflammation of gallbladder ነው በጋልስቶን ኦብስትራክሽን አማካይ in short period of time ነበር ይሄ ደግሞ persistent ነው የቆየ ነው inflammation of gallbladder usually due to repeated episode of acute inflammation በምንድነው ባይዘው ሁሉ ጊዜ ማስተዋወስ ያለባችሁ አኪዩት እና ክሮኒክን ለመለየት ተደጋጋሚ የአኪዩት በሽታ ተደጋጋሚ እዛ ቦታ ላይ የሚያጠቃን ከሆነ ለክሮኒክ ኢንፍላሜሽን ይዳርገናል ያንን ማወቅ አለባችሁ እነዛ አኪዩቶች ለክሮኒክ ምክንያቶች ናቸው ኦኬ ይሄን ማወቅ አለብን ስለዚህ chronic cholecystitis is a persistent inflammation of gallbladder usually due to repeated episode of acute cholecystitis or long-term irritation ስለዚህ በጣም ለረጅም ጊዜ ወይም ደግሞ ተደጋጋሚ በኮሊሲስታይተስ መታመም ለቆየ ወይም ደግሞ ለክሮኒክ ኮሊሲስታይተስ ይዳርገናል ማለት ነው what's the cause for chronic cholecystitis it's related to gallstone ከሞት ጠጠር ጋር ይሄም ይገናኛል but can also result from other condition ከሌላ በሽታዎችም ከሌላ ክሮኒክ በሽታዎች ጋር በተያያዘም ሊከሰት ይችላል ማለት ነው chronic cholecystitis like diabetes mellitus like liver function ወይም liver abnormality ቢኖር ከሃይፐርቴንሽን ጋር ተያይዞ ሌሎች ክሮኒክ ዲዚዞችም ካሉ ሊከሰት ይችላል but በዋናነት ግን ሪሌት የሚያደርገው ከማን ነው ከአኪዩት ኮሊሲስታይተስ ጋር በተገናኘ ነው ይህ ከሱ ተደጋጋሚ ያመከሰቱ የተነሳ ለክሮኒክ ኮሊሲስታይተስ ሊዳርገን ይችላል the symptom for chronic cholecystitis is less severe and more intermittent than acute cholecystitis with recurring bout of discomfort ማለት ነው ስለዚህ ምን ማለት ነው less severe ነው ምልክቶች ብዙ ጊዜ መጀመሪያ አካባቢ ነው በጣም ሲቨር የሚሆን ከጊዜ በኋላ እነዚህ ምልክቶች less severe ሊሆኑ ይችላል ለምን ፈንክሽናቸውን ሙሉ በሙሉ የሚያጡ ነው እየደከሙ ስለሚሄዱ ሙሉ በሙሉ እነዛም ፓርት ማስወገድ ይጠይቃል ማለት ነው ሶ ምንድነው የዚህ የፕሮግኖሲስ ሁኔታቸው may require what surgical removal of gallbladder for long term relief ማለት ነው ስለዚህ long term relief ለማግኘት gallbladderን remove ማድረግ ነው ያለን አማራጭ ማለት ነው ኦኬ it's surgical removal of gallbladder is the prognosis for chronic cholecystitis ምክንያቱም gallbladder function ያጣ ነው ያን ያክል ምልክት ምን ትላንል እንችላለን ፋንክሽናሊ የሆነ ስላልሆነ በጣም እየደከመ ስለሆነ ማለት ነው so it's require surgical removal of gallbladder for long term relief ስለዚህ ለረጅም ጊዜ ወይም ደግሞ ለረጅም ጊዜ ህክምናውን ለማግኘት ወይም ደግሞ ይህን ሰው ለመከላከል gallbladderን ማስወገድ አንዱ ፍቱን መላ ነው ማለት ነው ኦኬ ዛዘር acute pancreatitis inflammation of pancreas often caused by gallstone or excessive alcohol consumption ብዙ አዲክት የሆኑ የሚጠጡ ሰዎች አልኮል በጣም የሚወስዱ ሰዎች ወይም ደግሞ የሐሞት ጠጠር የገጠማቸው ሰዎች ለምን ኮመንዳክት ስላላቸው pancreatitisን inflamed ሊያደርግ ይችላል ማለት ነው so the inflammation of pancreas is caused by gallstone or excessive alcohol consumption is the common cause for acute pancreatitis ነው the other cause for pancreatitis activation of digestive enzyme within the pancreas በፓንክሪያስ ላይ የዳይጀስቲቭ ኢንዛይሞች more active መሆን leading to tissue damage ወደ tissue damage pancreasን damage የማድረግ ቴንደንሲ ይኖራቸዋል ማለት ነው but the most common cause for acute pancreatitis is gallstone or excessive alcohol consumption በጣም አልኮል መውሰድ addicted መሆን ወይም የሐሞት ጠጠር መከሰት ለአኪዩት ፓንክሪያታይተስ ይዳርገናል ማለት ነው symptom severe abdominal pain ይኖረዋል
በጣም በከባዱ ሆዳቸውን ያማቸዋል ናውዚያ ያቅለሸልሻቸዋል vomiting ያስታውቃቸዋል and elevated pancreatic enzyme የፓንክሪያስ ኢንዛይሞቹ ኤሊቬት ይጨምራሉ ማለት ነው በቁጥር ይጨምራሉ ሶ ይሄ the typical symptom for acute pancreatitis ነው elevated pancreatic enzyme vomiting nausea and severe abdominal pain is acute pancreatitis ይሆናል ማለት ነው ሶ የመዳን ተስፋቸው ምንድነው severity vary እንደየ ክብደቱ ወይም ደግሞ እንደየ በሽታው severity ይለያያል mild cause may resolve with supportive care ስለዚህ mild case ከሆነ ብዙም የከፋ ካልሆነ በsupportive care የመዳን ተስፋ አለው severe case can be life threatening and require hospitalization በጣም ከባድ ከሆነ ኬዙ የከፋ ደረጃ ላይ ከደረሰ life threatening condition ላይ ይደርሳል ለህይወት በጣም አስጊ ወይም require hospitalization hospital admit መደረግ hospital ላይ ክትትል ማድረግ ይጠበቅባቸዋል ማለት ነው so acute pancreatitis እንግዲህ ይሄን ይመስላል ነው what about the other chronic pancreatitis ምን ማለት ነው ይሄ እንግዲህ ብያችኋለሁ አኪዩቶች ለክሮኒኮች ምክንያቶች ናቸው ሁሉም አኪዩቶች ለክሮኒክ ምክንያቶች ናቸው so chronic pancreatitis long term inflammation of pancreas ነው ለረጅም ጊዜ የፓንክሪያስ ምን መሆን መታመም ማለት ነው it's leading to irreversible damage and loss of function የማይመለስበት ደረጃ ላይ ይደርሳል this loss of function ስራውን እንዲያቆም ስራውን እንዳይሰራ የማይሰራበት ደረጃ ላይ ይደርሳሉ ማለት ነው what's the cause for chronic pancreatitis often related to what long term alcohol abuse ቅድም ያልነው long term ለረጅም ጊዜ አልኮል የሚጠቀሙ ሰዎች but can also result from other factor በሌሎቹ ፋክተሮች ሊከሰቱ ይችላሉ ከጋልስቶን ጋር ተያይዞ ሊሆን ይችላል ተደጋጋሚ ክሮኒክ በአኪዩት ፓንክሪያቲስ ከመከሰት ጋር ሊሆን ይችላል ግን long term alcohol consumption የሚያደርጉ ሰዎች ፓንክሪያሳቸውን ፈንክሽን ሊያጣ ይችላል እሱ በጣም ማለት ደግሞ በጣም ከባድ ነው በነገራችን ላይ ፓንክሪያስ ፈንክሽኗ ምንድነው ኢንሱሊን ግሉካጎን ከፓንክሪያስ ጋር በተገናኘ ያለው ቤታ ሴል አልፋ ሴል የምንላቸው ኦኬ የሱካር መጠንን ባላንስ የምናደርግባቸው የሆርሞን አይነቶች እዛ ነው የሚገኙት ስለዚህ እነዚህ ነገሮች ምን ያደርጋሉ ያጣሉ ማለት ነው ፓንክሪያስ ነጡ ማለት ሶ ምልክቱ ምን ሊሆን ይችላል gradual onset of abdominal pain ስለዚህ የቆየ የሆድ ህመም ይገጥማቸዋል weight loss ክብደት ይቀንሳሉ malabsorption የሚበሉት የሚወስዱት ምግብ አብዞርብ የመደረግ ቴንደንሲው ይቀንሳል and diabetes ስኳር ይኖራቸዋል that's why ግሉካጎንና ኢንሱሊን የብለድ ሹገርን መጠን ኮንትሮል የሚያደርጉልን የነሱ ፈንክሽን ነው ስለዚህ እነሱ ደግሞ ፓንክሪያስ ላይ አልፋ ሴልና ቤታ ሴል ላይ ነው እነሱን የምናገኛቸው ሶ እነዚህ ነገሮች በአግባቡ የማይመርቱ ከሆነ ይሄ ታይፕ 1 ታይፕ 2 ዲያቤቲስ ማላይተስ ብለን ባለፈው ልክ እንዳየ ነው ስለዚህ ኢንሱሊን ዲፊሽንት ይገጥመናል ማለት ያ ገጠመን ማለት ደግሞ the number of the sugar level in blood is high በጣም ከፍተኛ ይሆናል በዛን ሰዓት ደግሞ ይሄ ሰው ምንድነው ዲያቤቲስን ዲቨሎፕ ያደርጋል ማለት ነው ሶ ምንድነው ቲፒካል ሲምፕተሙ gradual onset of abdominal pain weight loss malabsorption and diabetes okay ስኳር የክብደት ምን መሆን መቀነስ እና የሆድ ህመም መኖርና ለስኳር መዳረግ እና ዋና ምልክቶች ናቸው ማለት ነው ሶ ይሄ የመዳን ተስፋው ምን ይመስላል progressive condition with no cure I don't know management focus on what symptom control ስለዚህኛ ማናጅ ምናረጋው ምንድነው ምልክቶቹን ኮንትሮል ለማድረግ ነው ለምሳሌ ዲያቤቲስ ካላቸው ዲያቤቲስን ላይፍ ሎንግ የሆነ ኢንሱሊን እየወሰዱ እንዲታከሙ ማድረግ ነው ያለን አማራጭ ምልክቶቹን ብቻ መቆጣጠር ነው የሆድ ህመም ካላቸው የሆዳቸውን ህመም የሚያስታግስላቸው ነገር ማድረግ ነው ኦኬ እንደዛ አይነት ሲምፕተም ነው ኮንትሮል ምናረጋው እንጂ it's no cure በቃ የመዳን ቴንደንሲያቸው ለምን ክሮኒክ ፓንክሪያቲስ ደረጃ ላይ ስለደረሱ ላይፍ ስታይል ቼንጅ ነው ላይፍ ስታይል ቼንጅ ማለት የኑሮ ሁኔታቸውን እንዲቀይሩ ማድረግ የሚወዱት ከበሽታቸው ጋር የሚወደውን ነገር ማድረግ የሚጠላውን ነገር መጥላት ነው ለምሳሌ ስኳርን ብንወስድ ማለት ነው ሶ አድሬሲንግ ኮምፕሊኬሽን ምን መዘዞችን ከዛ ጋር ታይዞ የሚመጡ መዘዞችን ለመቆጣጠር ምን ማድረግ ነው ፎከስ ኦን ሲምፕተም ኮንትሮል ላይፍ ስታይል ቼንጅ ቱ ፕሪቨንት ኮምፕሊኬሽን ማለት ነው ስለዚህ ይሄ ነገር ነው የምንሰራው ማለት ነው ክሮኒክ ፓንክሪያቲስ
ይሄን ይመስላል ማለት ነው። ኦኬ ውድ አድማጭ ተመልካቾቻችን እንግዲህ የዛሬው ክላሳችን አጠር ተደርጎ ዩሪነሪ ትራክት ኢንፌክሽን 10 ኬዝ ነው ያየነው ማለት ነው። ሶ እነዚህን ኬዞች አይ ሆፕ በጣም በቀላሉ ማስታወሻ ይዛችሁ ማንኛውንም ጥያቄ ሄዳችሁ ስታዩ ይሰራላችኋል ብዬ ተስፋ አደርጋለሁ። ስለዚህ እናንተም በቀላሉ ሄዳችሁ ፕራክቲስ ማድረግ የያዛችሁትን ማስታወሻ አሁኑኑ ማየት ጊዜ መስጠት አያስፈልግም። አሁኑኑ መጨረስ። ስለዚህ ብዙም ሰዓት ሳትፈጁ እቺን አንብባችሁ የተለያዩ ጥያቄዎችን ሄዳችሁ ማየት የተለያዩ ታማሚዎች እናንተ ጋር ሲመጡ ምን ምልክት ይዞ መጡ የሚለውን ጤና ስራ ላይ ወይም ደግሞ ስራ ዓለም ላይ ላላችሁ የጤና ባለሙያዎች ይሄ አይ ሆፕ በጣም ራሳችሁን አፕዴት እንድታደርጉ ተስፋ አለኝ ማለት ነው። ሶ እስከዚህን ሰዓት ድረስ ከእናንተ ጋር ቆይታ ያደረኩት ዲኤስ ነኝ። እንግዲህ ለእናንተም ቢሆን እስከዚህን ሰዓት ድረስ ከኛ ጋር ቆይታ ስላደረጋችሁ እጅግ አድርጌ አመሰግናለሁ። መልካም የጥናት ጊዜ ይሆንላችሁ ብያለሁ።